Assalamualaikum warahmatullahi wabarakatuh. ውድና የተከበራችሁ የሀይ ኢትዮፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውዶቼ ዛሬ ደግሞ ኑፈካ ዘና እንበል። ሆቴል ሄደናል ማለት ነው ውዶቼ፣ ሆቴል ሄደናል። ነው ከኔ ጋር ዘና ፈታ በለው። እንደዚህ አንዳንድ ጊዜ ዘና ፈታ ማለት ያስፈልጋል። ተደብረን እንሞት እንዴ? ስራም ፈተን ስራም ይዘን ያው አንዳንድ ጊዜ እንደዚህ አይምሮን አዲስ ማድረግ ያስፈልጋል ውዶቼ። ኑፈታ ዘና በሉ። አያችኋና ታያችኋለች ሀገራችን ውሃ የገደልኳ ያስ ስታምር እች ከኔ ጋር መዝናናት ያመረው የምጣ ይዝናና ከኔ ጋር መዝናናት ያመረው ሰው ካለ ማለት ነው። ይህን ይመስላል ውዶቼ። አንዳንድ እንደዚህ ፈታ ማለት ያው እንግዲህ መዝናናት ያመረው ሰው ይምጣ፣ ቦታ ወስፋለሁ ማለት ነው። አያድመት እዚህ